ነጋዴ ባል ነው የምፈልገው። እና ታዲያ ምን ችግር አለ? ብር ካለ አብረን ሀብት ንብረት ደግሞ ተሰርቶ ወይም ከእናንተ በኋላ የሚመጣ ነው። እና እኔ ደግሞ በቂ የሆነ ሀብት አለኝ። የእኔ ሀብት ምንድን ነው? ማፍቀር እችላለሁ። ሙሉ ጤና አለኝ። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የአቤ ሚዲያ ተከታታዮች በያላችሁበት ቦታ ሰላማችሁ ይብዛልኝ። ሰላማችሁ ባላችሁበት ምድር ዳርቻ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ እያልኩኝ አገራችን ኢትዮጵያ ፈጣሪ ሰላም ያድርግልን። በስደት ያሉ ወገኖቻችንን እግዚአብሔር አምላክ ይድረስላቸው። ፍትህ ለወገኖቻችን፣ በእስር ቤት ለምሰቃዩ። በእርግጥ ፍትህ ከእግዚአብሔር ነውና እግዚአብሔር ለወገኖቻችን ይድረስላቸው። ካሉበት መከራና ስቃይ እግዚአብሔር ያውጣቸው። ሀገራችን ላይም በማንነታቸው በማያውቁት ነገር ለምሰቃዩ ወገኖቻችን እግዚአብሔር ይድረስላቸው እያልኩኝ ዛሬ ደግሞ እንግዲህ እኔም በአዲስ ቪዲዮ ተመልሼ መጥቻለሁ። ሁሌ በኮሜንት ለምታበረታቱኝ እህት ወንድሞቼ በጣም አከብራችኋለሁ። ክብር ይስጥልኝ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እንግዲህ ከዚህ በመቀጠል እኔም ዛሬ ይህን ሰሞን እዚህ ዩቱብ ላይ እየተፈተፈተ ያለ አዲስ ነገር አለ ማለት ነው። እኔም ለሱ የራሴን ሀሳብ ልሰነዘር ነው ማለት ነው። እንግዲህ ወንድማችን አብረን እንደግ፣ ወደ ንግስተ ሳባ ጋር ሽምግልና ልልክ ነው እያለ ነበረ። በእርግጥ ሌሎቻችን ደግሞ እሱ ያላለውን ጨማምረንበት ለማጣፈጥ እየቀመም በደንብ አድርገን እየቀመም ነው እያራገም ነው እንገኛለን። በእርግጥ ወንድማችን እጅግ በጣም መልካም ወንድማችን ነው። እሱ ከተናገረው ውጪ ቃላቶች ባንሰራበት ቪዲዮ መልካም ነው ብዬ አስባለሁ። እሱም የራሱን ሀሳብ ሰጥቷል ማለት ነው። ገና ሽምግልና ልልክ ነው ያለው እንጂ ልክ ያለው አላለም። ወንድማችን እንግዲህ ይቅና ብያለው። እኔም እህታችንም ሳባ ወንድማችንን ልትረጂ ይገባል ብዬ አስባለሁኝ። በእርግጥ በዚች ምድር ላይ ስንኖር እኛ የተለየ ፍጡር አይደለንም፣ ወይ ደግሞ የተለየ ነገር አይደለንም። ከአዳምና ከሔዋን የመጣውን ነው። በዚች ምድር ላይ ስንኖር አንድ ሴት ለአንድ ወንድ ታስፈልጋለች፣ አንድ ወንድም ለአንድ ሴት ያስፈልጋታልና ስለዚህ ወንድማችንን ልትረጅልን ይገባል። ወንድማችን አትጉጂብን ልንልሽ እንወዳለን እኛ ዩቱበሮች ማለት ነው። ወንድማችን አብረን እንደግ። እጅግ መልካምና ንጹሕ ልብ ያለው ሰው ነው። በጣም መልካም ወንድማችን ነው ማለት ነው። ያው አንድ ሀገር ነው ያላችሁ፣ ትረዳዳላችሁ ብዬ አስባለሁኝ። ወንድማችን አብረን እንደግ። እንግዲህ አንተም ቀረብ ብለህ በስነ ስርዓቱ አስጨርሳት። እሷም ደግሞ እንደማታሳፍረህ እምቢ እንደማትል አውቃለሁ። ያው ፍቅር፣ እምነት፣ ተስፋ አብሮ ጸንቶ ይኖራል ይባላል። ስለዚህ አንቺም ልትረጂው ይገባል። ያው እህታችን ሳባ ደግሞ በእርግጥ ሁላችንም ወንድም ሆንን ሴት ራሳችን ለትዳር የምሆነን የትዳር አጋራችን የምንፈልጋቸው መስፈርቶች ይኖራሉ። የአንዳንዶቻችን መስፈርት ደግሞ ንጹሕ ፍቅር ያለው ነው የምንፈልገው። አንዳንዶቻችን ደግሞ ከፍቅር ይልቅ ሀብት ንብረት ያለውን ነው የምንፈልገው ማለት ነው። በዚህ አጋጣሚ ያው ለሁላችንም መልእክት ይሆናል ብዬ የማስተላልፈው ሰውን በሀብቱ በንብረቱ አይደለም ማፍቀር ያለብን፣ በማንነቱ ነው። በዚች ምድር ላይ ማንም ደሀ የለም፣ ሁሉም ሀብታም ነው። ምክንያቱም እኛ አይምሯችንን ካሰራ ነው የአይምሮ ድህነት እንጂ ያለው የሀብት ድህነት የለም። እኛ አይምሯችንን ካሰራ ነው እዚች ምድር ላይ ሰዎች መስራት የሚችሉትን ነገሮች ሁሉ መስራት እንችላለን ማለት ነው። እና ሰዎችን በሀብት መመዘን የለብንም። ሀብታም ስለሆኑ ብቻ መውደድ የለብንም። ሀብት ኑሯቸው ደስታ ያሌላቸው አሉ። ሀብት ኑሯቸው ጤና የሌላቸው አሉ። ስለዚህ እግዚአብሔር ደግሞ ሁሌ ከድሆች ጋር እንዳለ ማመን አለብን ማለት ነው። ሰውን ስንወድ በሀብቱ መውደድ የለብንም። ወደዚች ምድር ስንመጣ ሁላችንም ራቁታችንን የመጣ ነው። ከጊዜ በኋላ ነው ልብስ የተገዛልን፣ ከጊዜ በኋላ ነው ልብስ የለበስ ነው። ሁላችንም ራቁታችንን ነበርን። ምሳሌ በእናት አባቶቻችን መውሰድ እንችላለን። እነሱ በፊት ትዳር በመሰሩበት ጊዜ እንደኛ ሀብት አያዩም፣ እንደኛ ገንዘብ አያዩም ማለት ነው። ማንነቱን ነው የማዩት። ሰው መሆኑን ብቻ ነው የማዩት ማለት ነው። እና
ስለዚህ የህታችን ሳባ መስፈርት ደግሞ የመንግስት ሰራተኛ አስፈልገኝም እንዲሁም ነጋዴ ነው የምፈልገው ያልሽን ያልሽው ያው ይቅናሽ። ነገር ግን ይሄ ያንቺ ራስሽ መስፈርት ነው። ነጋዴም ሆነ የመንግስት ሰራተኛም ሆነ ማንኛውም ሰው ከሰራ ይለወጣል። የማይለወጥበት ነገር ምንም ነገር የለም። ሁላችንም ብዙ የኋላ ታሪክ ይኖረናል። እኛ አረብ ሀገር ሳንመጣ በፊት ምን እንደሆነን ሁላችን እናውቃለን። ከቤተሰብ እጅ ጠብቀን ለሁሉ ነገር ቤተሰብን ጠይቀን ነበረ የሆነ ነገር ማድረግ የምንችለው። ዛሬ ግን ከዛ አልፈን እኛ ለቤተሰብንም መርዳት እንችላለን። ምን ስለሆነ ነው? ጤንነት ስላለን እና ከሰራ ነው። ስለዚህ ጤና ካላችሁ ትልቁ ነገር በዚህ ዘመን የሀብት ብዬ ማምነው እኔ ጤና ነው። ጤናና ፍቅር ነው። ጤናና ፍቅር ካለ ሁለታችሁም ሰርታችሁ ማደግ መለወጥ ትችላላችሁ ማለት ነው። ስለዚህ ወንድማችንን ልትረጅ ይገባል ብዬ አስባለሁ። በጣም መልካም ወንድማችን ነው። ሰውን ደግሞ ስናፈቅር በንብረቱ መሆን የለበትም፣ በሀብቱ መሆን የለበትም፣ በስራው መስፈርት መሆን የለበትም። እኛ ጥሩ ንጹህ ፍቅር ካለን ብዙ ነገሮችን መስራት እንችላለን። በዓለማችን ላይ በጣም በርካታ ቢሊነር የሆኑ ሰዎች ከዜሮ ተነስቶ ነው ዛሬ ቢሊነር የሆኑት። ዓለምን እንገዛለን ብሎ የማስቡ ሰዎች ራሱ ከዜሮ ተነስቶ ነው ማለት ነው። እናንተ ሁለታችሁ ፍቅር ካለ ምንም ባይኖራችሁ እንኳን ሰርታችሁ መለወጥ ትችላላችሁ። ይሄ እምነት ነው፣ እምነቴ ነው ማለት ነው። ሁላችንም በእርግጥ በአሁን ሰዓት ላይ አንዳንዶቻችን ሁላችንም ሳንሆን በተለይ እንደዚህ አረብ ሀገር ሰርተን እየተመለስን ልጆች በእርግጥ ገንዘብ ያስፈልገናል። ገንዘብ አያስፈልግም ማለት አይደለም። ገንዘብን ግን በአግባቡ መውደድ አለብን። ገንዘብን አብዝተን በምንወድ ሰዓት ዘመድን እናጣለን፣ ጓደኛ እናጣለን፣ ብዙ ነገሮቻችን እናጣለን። ይሄ ማለት እንግዲህ ገንዘብ አያስፈልገንም ማለት አይደለም። ሁላችንም የተሰደር ነው ለገንዘብ ነው፣ ገንዘብ ፍለጋ ነው። ገንዘብ ካሌለ ደግሞ ምንም ማድረግ አንችልም፣ ምንም ነገር ማለት ነው። ነገር ግን እግዚአብሔር ከረዳን ሁሉንም አንድ ጋር መጣጥኖ ይስጠን። ነገር ግን ከፍቅር ደግሞ ገንዘብን ማስበለጥ የለብንም። ሀብት ኖሮ እኮ ፍቅር ያጡ ቤታቸው ሞልቶ ተትረፍርፎ በልጆች ተባርኮ በትዳር በሁላ ነገር ተባርኮ ግን ውስጣቸው ፍቅር ያሌለ ስላለ እነዛን ሰዎች ማሰብ አለብን። እኛ ከገንዘብ ፍቅርም ማስበለጥ የለብንም። ግዴታ ሀብታም ሰው ነው ማግባት አለብን ብለን አናስብም ማለት ማሰብ የለብንም። ምክንያቱም ትዳር የምሰጠው ከእግዚአብሔር ነው። ትዳር የእግዚአብሔር ስጦታ ነው። እግዚአብሔር ነው የምሰጠው ትዳርና ዋናው ትልቁ ነገር ሙሉ ጤንነትና አመለካከቱ ጥሩ ከሆነ ያ ሰው ልንወደው ልናፈቅረው ይገባል፣ ቦታ ልንሰጠው ይገባል። እና በእርግጥ እህታችን ሳባ ማፍቀርም አለማፍቀርም ወይ ደግሞ መቀበልም አለመቀበልም ያው መብትሽ ሆኖ እያለ፣ ነገር ግን ወንድማችን አብረን ደግ እጅግ በጣም መልካም ወንድማችን ነው። ልትረጅልን ይገባል ብዬ እኔ ማሰባለሁኝ ማለት ነው። ምክንያቱም ያው ፍቅር ከባድ ነው ይባላል። ስለዚህ ያው አንቺ ግን እኔ እንዴት እንደሆነም አላቅም ስትይ ሰምቼሻለሁ ይመስለኛል። እንዴት እንደማደርግም ያው ከሱ ትረጃለሽ ብዬ አስባለሁ። አንቺም ቀረብ ብለሽ ብታወሪ እንግዲህ ምናልባት አንቺም አይንሽ እሱ ላይ ያርፋል ብዬ አስባለሁኝ። ስለዚህ ወንድማችን እኔም በበኩሌ የቅና ብያለሁ። አይዞ በርታ። ያው ፍቅር ማለት እንግዲህ በቀላል የምገኝ አይደለም። ለፍቅር ትልቅ ዋጋ ይከፈላል። አንተም የከፈልከውን መስዋዕት ከፍለህ ያው ንግስተ ሳባን ማግኘት አለብህ። እኛም ደግሞ እናግዛሃለን። ሁላችሁም ዩቱበሮች፣ የወንድማችን አብረን እንደግ ጓደኞች እንግዲህ ለሳባ ለእህታችን ሳባ አድርሱለት። እሱም ስለ እኔ ማንነት በደንብ ንገሯት እያለ ነው ያለው። ለእሷ የምትቀርቧት ደግሞ አላችሁ። እናንተም ለእሷ ለማስረዳት ሞክሩ ማለት ነው። አስረዱለት። የቅና ወንድማችን ያው ትዳር የእግዚአብሔር ስጦታ ነው። እግዚአብሔር ደግሞ ያው አስተካክሎ ደግሞ ለሰርጋችሁ እንደምናጅባችሁ ተስፋ እናደርጋለን። እሷ መቼም እምቢ አትልም ብዬ አስባለሁኝ። ያው ሁላችንም በጊዜ መጠቀም አለብን። እህታችን ሳባን በጊዜሽ ተጠቀሚ። ወንድማችን አብረን እንደግ እንዳያመልጥሽ ለማለት እወዳለሁኝ። በያለንበት ቦታ ሰላማችን እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልን።
ሀገራችን ኢትዮጵያንም እግዚአብሔር ሰላም ያድርግልን። በስደት በመከራ በስቃይ ያሉ ወገኖቻችንንም እግዚአብሔር ይድረስላቸው። ሁላችሁንም ሁሌ ስለምታበረታቱኝ አመሰግናለሁ። ለቻናሌ አዲስ ሆናችሁ ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አትርሱ። አብረን ተባብረን እንደግ ማለት ወዳለሁኝ። መልካም ጊዜ ይሁንላችሁ።